ሄጅራትዩብ ሄጅራትዮብ የተለያዩ ዳዎችን ሴራዎችን የሳሃቦችን ታሪክ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለውማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው እርሶም ሄጅራትዩብን ሰብስካብ ላይክና ሼር በማድረግ አጅሩን አጅሩንይጓዝ ላለይ ነው እንዴት ናችሁ ዲን ሁሉ ነገር ሰላም ነው إن شاء الله هنقرأ يو زاري كتتا عند أجر ملك تسلالين لين ساعتم سلام أي نور ودقود دايو لقبانا يتوصل ملك تلاس تلال فلاح دعا نبت ملك تأيو هنا الله بصورة زاريات ما أراف همسا عند قطر همسا أعوذ بالله من الشيطان الرجيم

አላህን መማፀን አላህን መለመን ማለት ነው የልባችን ፍላጎት እና ክጃሎት ከመላሳችን ጋር በመጣመር አላህን መጠየቅ ዱዓ ተብሎ ይጠራል ዱዓ ከዒባዳ ዘርፎች ወይም ከአምልኮ ውስጥ የሚመደብ ነው ተቀዳሚ ተግባርም ነው ዱዓ ማለት አንድ አላህን የሚለምን ሙስሊም ባሪያ በመለመኑ ወይም ዱዓ በማድረጉ ብቻ አጅርን ያገኛል ዒባዳ እንደፈጸመ ተቆጥሮለት አላህ ዘንድ አጅር ይኖረዋል ማለት ነው ሶላት የሚሰግድ ሰው ሶላት በመስገዱ አጅር እንደሚኖረው ጾም የሚጾም ሰው በመጾሙ አጅር እንደሚያገኝ ዘካ የሚያወጣ ሰው ዘካ በመስጠቱ አጀር እንደሚያገኘው ሁላ እጁን በማንሳት ያ አላህ ብሎ ጌታውን አላህን የለመነ ሙስሊም ዱዓው በዚህ ምድር ላይ ሆነ በአኼራ ተሳካም አልተሳካም በዱዓነቱ ብቻ አጀር ይጻፍለታል ዒባዳ ፈጽመዋል ማለት ነው ዱዓ ከዒባዳ ዘርፎች ይመደባልና ይህም በቁርአንም በሀዲስም የተደገፈ ሐሳብ ነው القرآن بسورة غافر قطر سلسالي أعوذ بالله من الشيطان الرجيم وقال ربكم ادعوني قتاتهم الله اندي من إلى القتات ادعوني أنين بتشات أنين بتشال أستجب لكم الشيلات شهلون آيلا إن الذين يستكبرون عن عبادتي النزياء أنين كمجزات ان كما ملك يميكورو يهونو سووش سيدخلون جهنم داخرين جهنم يتواردو هونو بأفت ما تشو تدفتو يقبوا تعالي سلا دعا جمرو الله أنين لمنون ينين تماس أنون يبلو إن الذين يستكبرون عن عبادتي ان كما قزات يميكورو تمالتو دعا عبادة مهون يا سيال الله كما لمن مكرت الله كم مازن مكرات جهنم نو يميك التوما الدعاء تكمي تولا نياهو عند عبادة نو ميك وطر الله بحادث نعماد بن بشير رضي الله عنه اندنقرا كنبياتنا عليه الصلاة والسلام يا الله ملكتنا يا من دنو يميلوت الدعاء هو العبادة ዱዓ ማለት ራሱ ዕባዳ ነው አምልኮ ነው ብለዋል ثመ ቀረአ ከዛም ይሄና አንቀጽ አነበቡት ወቃለ ረቡኩም እድዑኒ አስተጅብ ለኩም ጌታችሁም አላህ አለ እኔን ብቻ ለመኑኝ እኔን ጥሩኝ እሺላችኋለው የሚለውን አየት አነበቡ ማለት ነው ስለዚህም ዱዓ ዕባዳ ነው ሐዲሱን ኢማሙ አሕመድ በሙስነዳቸው ቲርሚዚ፣ አቡ ዳውድ እብኑ ማጃ ደግሞ በሱነናቸው ላይ ዘግበውታል ሐኪም ሙስተድረክ ላይ የዘገቡት ሰሒሕ የሆነ ሐዲስ ነው ማለት ነው ዱዓ ከሌሎች የዒባዳ ዘርፎች አንጻር ሲታይ እጅግ በጣም ቀላል ቀላልና ገር የሆነ የዒባዳ ዘርፍ ነው ዱዓ በጣም ቀላል ነው እያንዳንዱ ሰው ሊያደርገው የሚችል ነገር ነው ጤነኛም ሆነ በሽተኛ ሙሳፊርም ሆነ የአካባቢው ነዋሪ ትንሽም ሆነ ትልቅ ሰው በየትኛውም ስፍራ ሆነ በየትኛውም ዘመን ሀብታም ሆነ ድሃ ወደ አላህ ሊጠጋ አላህን ሊለመን ያ ሊል ይችላል ማለት ነው አዋቂም ቢሆን ጃሂልም ቢሆን ማለት ነው ከአላህ የሚፈልገውን ነገር ለማግኘት አላህን መለመን ይችላል ዱዓ እጅግ በጣም ገር የሆነ ነገር ነው ጉልበት አልጠየቀም የተራዘመ ጊዜና ወቅት አይጠይቅም ጾታን አይጠይቅም ወይም ደግሞ ዓሊም መሆን ሊቅ መሆንንም አይጠይቅም ማለት ነው ስለዚህም ዱዓ ከዒባዳ ዘርፎች ሆኖ ሳለ ግን እጅግ በጣም ቀላል የሆነ የአምልኮ አይነት ነው ማለት ነው ሌላው ተጨማሪ ደግሞ አሁንም ዱዓ ምንድን ከተባለ አላህ ዘንድ እጅግ የተከበረ ነገር ነው አላህ ዘንድ ከተከበሩ ነገሮች መካከል አንዱ ዱዓ ነው يهل نم أبي هريرة رضي الله عنه وصلى الله عليه وسلم نبي عليه الصلاة والسلام من إلى اللو ليس شيء أكرم على الله من الدعاء كدعاء يبلت الله زند يتكبر يهون نقر يلم كدعاء يبلت يتكبر يهون من أمنقر يلم الجقبة يتكبر نقر بنور دعاء نوب ኢማሙ አحመድ በሙስነዳቸው ቡኻሪ ደግሞ አደቡ ልሙፍረድ ላይ የዘገቡት ነው ማለት ነው ሸይ አልባኒ አደቡ ልሙፍረድ ላይ ሰሒሕ መሆኑን ገልጸዋል ማለት ነው እናም ዱዓ አላህ ዘንድ እጅግ ክቡር የሆነ ነገር ነው ዱዓ አሁንም የተወደደ ተግባር አላህ ዘንድ የተወደደ ተግባር ዱዓ ነው ዱ ማድረግ አላህ ዘንድ የተወደደ ነገርን ያስገኛል ነው يهننم عبد الله بن مسعود رضي الله عنه باستلا لفو حديث لينو من ناغنيو نبياتنا عليه الصلاة والسلام من اللو سلو الله من فضله اللهم كترفاتو كتروتاو لمنوت تماسنوت فإن الله يحب أن يسأل الله متأكن يودال للنار من لمن يودال سوسي لمن الناس ما يششال تيشاشال الله دمو እርሱን በለመኑት ወደ እርሱ በተቃረቡ ቁጥር ይልቁኑ የበለጠ ይወዳል ነው ከሰው ተቃራኒ ረዋሁ ትርሚ እዩ ኢማሙ ትርሚዲ በሱነናቸው ላይ ዘግበውታል ስለዚህም ዱዓ አላህ ዘንድ የተወደደ ተግባር ነው በዱዓ ልንሳነፍ አይገባንም ነው አሁንም ዱዓ ማለት የአላህን ቁጣ የሚመልስ ነው ዱ የአላህን ቁጣ ይመልሳል الله يعلم <applause> من سوء كتب بثال ما لثنو بتكارانيو يهننم نبياتنا عليه الصلاة والسلام من لم يسأل الله يغدب عليه بلوه الله يعلم من الله يما يما تساني هو نسو الله كتب بثال سلزهم كتابتنا كتابة مطرف حاجاتنا بدنيا بآخران دي ساكة لما درق دعا لأي لنبرتها رواه أحمد والترميذي وابن ماجه دعاء بتجمعري ماري آهنم يدكمت ما تفهم الساريانو عند سوك سويش مهكل برتون دي هون كفلجة مهونو بتجبر سنف بدوع على مهونن كفلجة بدعو عليه مبرت على يجوب زنا مساريانو النا إهم كأبي هريرة رضي الله عنه بتلا حديث أن النبي صلى الله عليه وسلم قال يا الله ملكتني يا من يلالو أعجز الناس كسويش مهكل دك ما مالت ማን ነው ሲባል መን ዐጂዘ ዐን ዱዓ ከዱዓ የሰነፈ ሰው ነው ብለዋል ከሰዎች መካከል ሰነፍ ተብሎ የሚጠራው በዱዓ የሰነፈ ነው ዱዓ ከማድረግ የሰነፈ ያቃተው ሰው በእርግጥም ምንድን ነው ይሄ ሰው ሰነፍ ነው ወአብኸሉ ናሲ ከሰዎች መካከል ስስታም የሚባለው ደግሞ መንበኺለ ቢሰላም በሰላምታ ላይ እየሰሰተ ነው ሳንቲም አይጠይቅም ጉልበት ወጪ የለውም ሰላምታን ለማቅረብ ወይ ለመመለስ የሚሰስት ሰው ደግሞ ስስታም ይባላል ከሰዎች አሰላሙ አለይኩም ብሎ ሰላምታን ለመጀመር አጅር እንጂ ሌላ ምንም ነገር የለውም ወይም ሰላምታ ከቀረበለት ወአለይኩም አሰላሙ ወራህመቱላሂ ወበረካቱሁ ለማለት ምንም ወጪ አይጠይቅም በሰላምታ የሚሰስት ሰው ከሰዎች መካከል ስስታም ተብሎ ይጠራል ስለዚህም ዱዓ የድክመት ማጥፋ መሳሪያ የጉልበትና የጠንካራነትም መገለጫ ነው ዱዓ አላህ ላይ ለመመካታችን ምልክት ነው ተወኩል ያለው ሰው አላህ ላይ በትክክል የሚመካ ሰው ዱዓ ላይ ሊበረታ ይገባዋል ምክንያቱም ተወኩል ማለት ልባችንን ሀጃችንን በሚፈጽምልን ኃይል ላይ መደገፍ ማለት ከሆነ ከአላህ የበለጠ ጉዳያችንን ሊፈጽም የለምና የሚችል ሌላ ኃይል ስለሌለ አንድ ሰው በዱዓ ሊበረታ ይገባዋል ሁሌም አላህን የሚለምን ከሆነ ልቡን በአላህ ላይ ድጋፍ የሚያደርግ ከሆነ አላህ ላይ ያለው ተወኩሉ ጠንካራ ይሆናል ማለት ነው የተወኩል መሳሪያ ነውና አላህ ላይ የተወከለ ሰው ሁሌም አላህን ይለምናል ማለት ነው በተጨማሪ አሁንም ዱዓ ምንድን ነው ከተባለ ዋራንቲም ጋራንቲም ያለው ዒባዳ ነው ተመላሽ ያልሆነ አላህ ዘንድ ዋስትና ያለው ለባለቤቱ ምላሽ የሚሰጥበት የዒባዳ ዘርፍ ነው ሰውየው የዱዓን ሸርጦች የዱዓን መስፈርቶች አሟልቶ አላህን እስከ ለመነ ድረስ በለመነው ሰበብ ያለ ምንም ጥርጥር በአላህ ፍቃድ ኸይርን ያገኛል ማለት ነው ለዚህም ብዙ ሐዲሶች አሉ ፈአን አቢ هريره رضي አንሁ ቃል كأبي هريرة رضي الله عنه بتلع اللف حديث سمعت رسول الله صلى الله عليه وسلم قال يا الله ملك تنيان الذي سيلو سماه نبي صلى الله عليه وسلم قال ما من أحد يدعو بدعاء أندم يا الله باري يلم الله نيمي لمن الجنان انصتو يا ربي بلو يمي دعاء يمي درق يلم إلا آتاه الله مما سأل إلا آتاه الله ما سأل አላህ የጠየቀውን ነገር ቢሰጠው እንጂ ዱው በከንቱ አየር ላይ በኖ የሚቀርበት የለም አው ከፍ ንሁ ሚንሱ ሱኢ ወይ ደግሞ በምትኩ የዛን የዱዓውን አምሳያ ማለት ነው ሰውየው ላይ ሊታቀድበት የነበረ ክፉን ነገር ቢመልስለት እንጂ ዱው አየር ላይ በኖ አይቀርም ማለም ለም የድ አው ቀጢዐቱ ራምን በኃጢአት ላይ ወይም ዘምድና በመቁረጥ ላይ ዱዓ እስካላደረገ ድረስ አላህ ዘንድ ዱዓው ተሰሚነት አለው ምላሽን ይሰጠዋል ያገኛል ማለት ነው ስለዚህ ዱ ዋራንቲ አለው ማለት ነው አቢ ሰዒድን ልኩድርይ ረ ላሁ አንሁ ባስተላለፈው ሀዲስ ደግሞ ከነቢያችን ለ ሰላት ወሰላም እንደተላለፈው ነቢያችን ስለ ምን አሉ ምን ይላሉ ማሚን ሙስሊሚን የድዑ አንድ ሙስሊም አላህን አይጠይቅም አይለምንም ለይሰ ብምን ወላ ቢቀጢት ረሂም ኃጢአት ወይንም ደግሞ ዝምድና መቁረጥን ያልታከለበት የሆነ ንጹህ ዱዓን አያደርግም ኢላ አዕጣሁ لላሁ ዳ 3 ከሦስት ነገሮች አንዱን ቢሰጠው እንጂ ወንድም እህቶች እዚ ላይ እንግዲ እናስተውል ከሦስቱ አንዱ ቢሰጠው እንጂ የተባለው ዱ አድርጎ ከሦስቱ አንዱ ቢመለስልት እንጂ አየር ላይ የሚቀር ዱ የለም አንደኛ ማ አን ለሁ ዳወተ لما ناون زيه دنيا لا يتشك كل لتنا يفلق والنجار يستوعل قال هنا دم وإما أن يدخرها له في الآخرة وهم دجموا بمجرش عالم بآخرة بملك مصر ميزان ولا يتفد الرباد الرجوع إهم قال هنا وإما أن يرفع عنه من من السوء مثلها يسوان يدعوا وامسيا ما تفون جرن كلا يولا يانس على كلا አየር ላይ አይቀርም ወይ የፈለገው ይሳካል ወይም በአኼራ በመልካም ሥራ ሚዛኑ ጥፍ ድርብ ይሆንለታል ካልሆነም ዱንያ ላይ በእሱ ላይ ታቅዶ የነበረ በላ እንዲነሳለት ይደረጋል እንጂ ዱዓ አይባክንም። ሰሓባዎች ይህን ሲሰሙ በዚህ ሰዓት ምን አሉ ኢዘን ኑክር እንግዲያውስ እናብዛ አሉ ከዱዓ በደንብ እናብዛ እንደ ሲሉ ቃል ዓለይህ ሰላቱ ወሰላም ነቢያችን ስ ላ ምን አሉ አላሁ አክር አላህ ደግሞ የእናንተን ዱዓ በመቀበል የተሻለ ምላሽንም በመስጠት በረከቱ እጅግ የበዛ ጌታ ነውእና በደንብ አብዙ የአላህ ደሞ ይልቁኑ የበዛ ነው ብለዋል ስለዚህ ዱዓ ላይ ልንበረታ ይገባናል ሁላችንም በዱ ላይ ጎበዞች መሆን አለብን በዱ ሰነፍ መሆን የለብንም ማለት ነው ዱዓ አሁንም እንጥቅማለሁ ከተባለ በላእን ከመውረዱ በፊት የሚከላከል ነው ቀዳወል ወልቀድርን የሚመልሰው ነገር የለም ከዱዓ ውጭ ወላ የሩዱ ቀደር ኢለ ዱዓ ብለዋል ነቢያችን ለህ ሰላት ወሰላም ዱዓ ካልሆነ በስተቀር ቀደርን ሊመልሰው የሚችል ምንም ነገር የለም ከላይ በላ ይወርዳል ከታች የባሮች ዱዓ ወደ ላይ ይወጣል ከዛ በኋላ ይገናኛሉ በሀዲስ ላይ እንደተነገረው ፈያዕተሊጃኒ ኢላ የውም ልቅያማ እስከ ቅያማ ቀን ድረስ ይታገላሉ አሉ ከላይ በሰዎች ኃጢአት ምክንያት የወረደው በላ ከታች ደግሞ በተውበታችን ወይም ደግሞ በዱዓችን ምክንያት የወጣው ሲገናኙ እንዳይወርድ ምድር ላይ ይታገላሉ እስከ ቅያማ ቀን ድረስ ይሄ ማለት ዱዓ ወይም ደግሞ አላህን መማፀን ምን ያህል ተጽዕኖ ፈጣሪ እንደሆነ የሚገልጽ ነው ማለት ነው እና እስካሁን ያየናቸው የተወሰኑት ለናሙና ስለ ዱዓ መግቢያ ናቸው ምን ያህል ጠቀሜታ እንዳለው ሁላችንም ልንሳነፍበት እንደማይገባ ልናውቅ ነው ይሄ ከሆነ እንግዲህ አሁን ቀጥታ ወደ ዱዓ ስንገባ ልናሟላቸው የሚገቡ ነገሮች ምንድን ናቸው ነው አዳቦች አሉ በዱዓ ውስጥ መሟላት ያለባቸው ግዴታ የሆኑ ነገሮች አሉ ዱዓ ስናደርግ ምን ምን ነገሮች ማድረግ አለብን የተወሰኑትን ነው እንሻ አላህ ዱ ዱዓ ይህን ያህል ተወዳጅ ከሆነ ዱዓ ማድረግ ኢባዳ ሆኖ ከተገኘ አዳቦቹ ምን ምንድናቸው አንደኛ አልእክላሱ ሊላሂ ተላ ክላስ ሊኖረን ይገባል ማንኛውንም በምንሰራው ስራ በዱዓም ሆነ በማንኛውም ነገር ለአላህ ብቻ ተብሎ የሚደረግ መሆን አለበት የዱ ሰዎች ተብለን ሰዎች ዘንድ እንድንወደስ ሰዎች ዘንድ ስማችን ከፍ እንዲል ሪያ ሊገባብን አይገባም በዱዓችን ላይ ሙክሊሶች መሆን አለብን ጉዳያችን ወይም ሐጃችን ከአላህ ጋር እንጂ ከሰዎች ጋራ ስላልሆነ በዱዓችን ውስጥ እዩ ስሙልኝ መግባት የለበትም ክላስ ሊኖረን ይገባል ይሄ አንደኛው መስፈርት ነው ያለ እክላስ ምንም ሥራ ተቀባይነት የለውምና ማለት ነው እናም አንደኛ በዱዓ ሙክሊሶች መሆን አለብን እንዲሁም ደግሞ የምንለምነው ራሱ አላህንም ጭምር መሆን አለበት ነው በሌላኛው ትርጉሙ ከአላህ ውጭ ያለን አካል የምንማፀን ከሆነ ሽርክ ላይ ገብተናል ትልቁ ሽርክ ከአላህ ጋር ደግሞ አጋርተን ሌላን ከለመንን ዱዓችን ተቀባይነት አያገኝም እኛም ከእስልምና አጥር እንወጣለን የሚለመነው አላህ ነው ይህንንም የምናደርገው እሱ ስላዘዘን ለሱ ብቻ ብለን ነው ትልቁም ትንሹም ሽርክ ባልተቀላቀለ መልኩ በኢክላስ ሊደረግ ይገባል ማለት ነው ይሄ አንደኛው የዱዓ አዳብ ነው ሊሟላ የሚገባ መስፈርት ነው ሁለተኛው ደግሞ ኢስቲፍታሁ ዱዓኢ ቢልሐምድ ወሰናይ ላ ላ ተላ ቀጥታ ወደ ሀጃችን ገብተን ያ ረቢ ይሄን ስጠን ይሄን አሳካልን ከነዚህ ከነዚህ ነገሮች ደግሞ ጠብቀን ከማለታችን በፊት በሱ ስም መጀመር አላህን በማመስገን አላህን በማወደስ በነቢያችን ዓለህ ሰላቱ ወሰላም ላይ ደግሞ ሰላዋትን በማውረድ ዱዓ መጀመር አለብን ይሄም ዱዓችን ይበልጥ ተቀባይነት እንዲኖረው ያግዛል ገና እጃችንን አንስተን ያ አላህ ብለን ከመጠየቃችን በፊት ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ላ ረሱሊላህ በማለት አላህን አመስግነን በእሳቸው ላይ ሰላዋት አውርደን ቀጥታ ወደ ዱዓችን እንሄዳለን አላህን በማመስገን ማለት ነው ሌሎችም አሉ አላ የሚወደስባቸውና የሚመሰገንባቸው የእኛን ዱ ሰሚ ጌታ አላህ ከሆነ አላሁመ ያ ሰሚ ዱዓ የባሮችህን ዱዓ የምትሰማ ጌታ ይ ያ ሙጂበ ዳዕወት አልሙጠሪን የተቸገሩ ሰዎችን ችግር ዱዓቸውን በመስማት ችግራቸውን የምትገልጽ ጌታ ሆይ ያረሕማን አዱንያ ወልአኼራ በዱንያም በአኼራም ለባሮች ህዝነትህን የምትገልጽ አራሕማን የሆንኳ አምላክ ሆይ እየተባለ አላህን በማወደስ ልንጀምር ይገባል ማለት ነው ዱዓችንን ስንከፍተው በዚህ መልክ መሆን አለበት ወዲያው ተነስቶ ያረቢ ስጠን ይሁን አሁን የሚል አይነት ነገር አይሠራም ነው ሶስተኛ ደግሞ አልየቂኑ ብልኢጃባ አላህ ዘንድ ተቀባይነት እንደሚኖረው እርግጠኛ መሆን አለብን አላህ የባሮቹን ዱዓ እንደሚሰማ እርግጠኛ ልንሆን ይገባናል እስቲ አላህ ከሰማኝ ብለን ልንጠራጠር አይገባንም ምክንያቱም ነቢያችን ለ ሰላት ወሰላም ድዑ ላ ወአንቱም ሙቂኑነ ብልኢጃባ አላህ ዱዓችሁን እንደሚሰማችሁ እንደሚቀበላችሁ እርግጠኛ ሁናችሁ ለምኑት ነው ያሉት የቂን ያስፈልጋል እስቲ ጌታዬ ከሰማኝ በማለት በጥርጣሬ ወይም በመዋለል የሚመላለስ ዱዓን አይደለም አምላካችን የሚፈልገው ስለዚህም በዱዓችን ላይ የቂን ሊኖረን ይገባል አላህ ምንም የሚከለክለው ጌታ አይደለም የፈለገውን እንደፈለገው ማድረግ ይችላል ስለዚህም እርግጠኛ ልንሆን ይገባናል ሌላው ደግሞ አራተኛ አልኢልሓሁ ፊ ዱዓኢ ዱዓ ላይ ችክ ማለት አለመቻኮል ሰኞና ማቅሰኞ ብቻ ዱዓ አድርጎ ከዛ በኋላ ለምን መልስ አልተሰጠኝም ተብሎ መቻኮል የለብንም አላህን ለመንኩት ለመንኩት ይኸው አልተቀበለኝም አይባልም አላህ ችክታን ይወዳል ሁሌም በዘውታሪነት ዱዓ ልናደርግ ይገባናል ምላሹን እስክናገኝ በዱኒያም ሆነ በአኼራ አቅማችን በቻለው መጠን ሁልጊዜም የዱዓ ሰው መሆን አለብን አላህን ሁሌም የሚማጸኑትን ነው የሚወደው በዱዓ ላይ ችክታ ያስፈልጋል ማለት ነው አንላቀቅም አይነት ባህሪ ማለት ነው እንጂ ዱዓ ላደርግ ብሎ አንድ ቀን ነይቶ አላህ የወፈቀው ቀን ሰኞ ያደርግና ከዛ እሁድ እስኪመጣ ድረስ ከዱዓ ተዘናግቶ ምላሽ እየጠበቅኩ ነው አደለም ማለት ያለበት አላህ በደንብ መለመንን የሚወድ ጌታ ነውና ማለት ነው ሌላው ደግሞ እዚሁ ላይ የምናሟለው አራተኛ መስፈርት ሕዙሩ ልቀልቢ ወዝህን ልቦናችን እንደዚሁም ህሊናችን በዱዓው ስፍራ ላይ መገኘት አለበት ምላሳችን ፕሮግራም ያደረጋቸውን ዱዓዎች ብቻ አይደለም ልናደርግ የሚገባው መጠየቅ የምንፈልገውን ነገር ሁሉ ልባችንም አጠገቡ ሆኖ እየተሳሰብን መለመን አለብን አንዳንድ ዱዓዎች አሉ ምላሳችን ላይ ፕሮግራምድ ሆነዋል ፈልገናቸው የምናደርጋቸው ሳይሆን ልክ እንደ ፋቲሐና እና ዓጠይና አንዴ ስለተመዘገበ ውስጣችን ያነኑ ዱዓ ነው የሚያደርገው መልእክቱን እያስተነተንን ምን እየጠየቅን እንደሆነ አይገባንም ቀልባችን ሌላ ዓለም ነው ብቻ እጃችን አንስተን ረበና አቲና ፊዱንያ ዱንያ ሐሰና ወፊ ልአረት ሐሰና ወቂና ዓዛብ ናር ቢራሕመቲከ የአርሓም እንላለን አሁን ይሄ ዱዓ ሁሉንም የሚጠቀልል ዱዓ ነው ግን ይሄን ቃል ስንጠቀም ምንድን ነበር የፈለግነው በዚህ ሰዓት ይሄንን ዱዓ ስንል አላህ በዱንያ መልካም ነገር እንዲሰጠን የከጀል ነው ነገር አለ በአኼራ መልካም ነገር እንዲሰጠን ከጅለን ነው ከምንፈራው ከጀሃነም እሳትስ እንዲጠብቀን አስበን ነው ወይስ አንዴ ምላሳችን ላይ ስለተመዘገበ ነው መሆን ያለበት ልቦናችን በቦታው መገኘት አለበት አላህን መጠየቅ የምንፈልገውን ነገር ቀጥታ ነው መጠየቅ ያለብን አንተ እንዴት ሚስት እየፈለክ እያስጨነቀህ በዚህ ሰዓት ማለት ነው ረበና አቲና ፊ ዱኒያ ሐሰና ትላለህ እውነት በዚህ ሐሰና ከሚባሉት ውስጥ አንዱ መልካም ሚስት መሆኗን ልባ አስቦ ነው ያደረገው ወይስ ምንድነው ያ ካልሆነ ሆነ ነገር ነጥለን አውጥተን ቀልባችንን ሰብሰብ አድርገን ከአንደበታችን ጋር ተገናኝቶ መለመን አለብን አረብኛ ሸርጥ አይደለም በአረብኛ መለመን ቋንቋዎችን ሁሉ የፈጠረ ጌታ አላህ ነውና ሁሉንም ቋንቋ የሚሰማ ነው አይደለም ተናግረን ሳንናገር የልባችንን የሚያውቅ ነው አንደበታቸው የታሰረ ስንት ዲዳዎች አሉ አላህ ግን የልባቸውን የሚያውቅ ማለት ነው ስለዚህ በግል ቋንቋችን በምንፈልገው መልኩ ሀጃችንን ቀልባችንን ሰብሰብ አድርገን መለመን አለብን በአሁኑ ሰዓት ምንድን ነው አለም ላይ ያሉ የወንድሞቻችንና የእህቶቻችን ደም መፍሰስ ንብረታቸው ያለ መወረስ ከሆነ ቀጥታ ከጉዳዩ ጋር የተገናኘ ዱዓ ማድረግ አለብን ያ ረቢ ብለን ነገሩን ነው ምናነሰው ትርጓሜው ምን እንደሆነ የማናውቀው እማንፈልገው የሆነ ከሀጃችን ጋር ያልተገናኘ ከሆነ ዱዓ አይደለም ዱዓ ይባል ዘንድ ግዴታ ምንድን ነው መሆን ያለበት እምንፈልገውን ነገር ቀልባችንን ሰብስበን መጠየቅ ሐላል እስከሆነ ድረስ ማለት ነው የሚጠየቀው በገዛ ቋንቋው ሰውየው የሚፈልገውን ነገር ቀጥታ መለመን አለበት ሌላው ደግሞ አሁንም እዚህ ላይ የሚሟላው አደሙ ዱዓ አለ ልአህሊ ወልማሊ ወልወለዲ ወልነፍስ በንብረት በቤተሰብ በልጆችና በራስ ላይ ዱዓ አለማድረግ በመጥፎ ማለት ነው ይሄ ማለት በርግማን ማለት ነው ሰው በቤተሰቡ ወይም በልጆቹ በንብረቱና በራሱ ላይ ሊለምን አይገባም? ለራሱ ለቤተሰቡ ሊለምንላቸው እንጂ ሊለምንባቸው አይገባም ማለት ነው በስተመጨረሻም አላህን ከምንለምነው የዱዓ አይነት ጋር በተገናኘ መልኩ ስሞቹን መርጠን በነዛ ስሞች አላህን መጠየቅ አለብን በደላችንን እንዲሰማልን ከፈለግን አላሁመ ያ سميع الدعاء አንተ የባሮችህን ጸሎት የምትሰማ ጌታ ሆይ ብለን አሰሚዕ በሚለው መለኮታዊ ስሙ ልንጠራው ይገባል ማለት ነው ጌታችንን ኃይልን ከፈለግን እንዲረዳን ያ عزيز ያ ቀዊይ። ያ መቲን ያጀባር እያን የእሱን ታላቅነት ሀያልነት በሚገልጹ መለኮታዊ ስሞች አላህን እንለምን እና እነዚህ ነገሮችን አዳቦችን ማሟላታችን በራሱ ለዱዓችን አስተዋጽኦ ዋለው ማለት ነው ሌላው ደግሞ ለዱዓ ደግሞ ይበልጥ ተወዳጅ የሆኑ ጊዜያቶች ለዱ ተወዳጅ የሆኑ ወቅቶችን መምረጥ 24 ሰዓት የዱዓ ብር ክፍት ነው ማንም የአላ ባሪያ በየትኛውም ሰዓት በየትኛውም ቦታ ሆኖ አላህን ቢለምን አላህ ሰሜ የሆነ ጌታ ነው ነገር ግን ከሰዓታቶች መካከል በላጭ የተደረጉ ሰዓቶች አሉ በእነዚህ ሰዓቶች መሃል ደግሞ መጠቀም ይገባናል ነው አንደኛው በሌሊት ጨለማ ውስጥ የመጨረሻው አንድ ሶስተኛው ሊነጋ ሲል አንድ ሶስተኛ ሲቀር ጌታችን አምላካችን አላህ ወደ ምድራዊ ሰማይ ይወርዳል በተባለው መሰረት በሌሊቱ ክፍል ተነስቶ ዱዓ ማድረግ ማለት ነው ينن بتملكتم أبي أمامة رضي الله عنه من إلال قيل لرسول الله صلى الله عليه وسلم نبياتنا عليه الصلاة والسلام تتأيكو أي الدعاء أسمع كدعاء وش مكاكل يبلت أتسمينا تيالو يتن أو تبلو ستأيكو قال الساتش منالو جو في الليل الآخر يمجر رشاو يلاليتو ألا ما وسأطلع بلاليتو كفلست بمجر رشاو عند የሚደረግ ነው ሁለተኛ ወዱቡር ሰላዋት ልመክቱባ ግዴታ ከተደረጉ ሰላቶች መጨረሻ ላይ አሉ በተለይ ከማሰላመታችን በፊት አንድ ሰው የግዴታ ሰላቶችን ሰግዶ ከጨረሰ በኋላ ሳያሰላምት ተሸሁድ ላይ አተህያቱ ቁጭ ብሎ ቀርቶ መጨረሻ ላይ ማለት ነው በነቢያችን ለ ወሰላም ላይ ሰላዋትን ካወረደ በኋላ የሚፈልገውን ዶዋ ያድርግ كفالجا كاراتو نقروش لما تبك اللهم إني أعوذ بك من عذاب جهنم ومن عذاب القبر ومن فتنة المحيا والممات ومن شر فتنة المسيح الدجال ليلة من قروتشن اندازيه بملمن بتلي كما السلامة بفيت اندازيه ان دعايا درقنو اندين يو ترقومو يهينو كاس بدتا صلاتوش بوها كما السلامة بفيد ተሸሁዱ ላይ ቁጭ ብለን ቀርተን እንደጨረሰን ሰላዋት አውርደን እንዳጠናቀቀን ሳናሰላምት የምናደርገው ዱዓ ተብሎ ስለተነገረ ማለት ነው ወላሁ አዕለም ሁለተኛው ደግሞ ሌላው አልወቅቱ በይን ልአዛን ወልኢቃማ በአዛንና በኢቃም መካከል ያለው ጊዜ በአዛንና በኢቃም መካከል ባለው ጊዜ ዱዓ መጠቀም አለብን ይህንንም በተመለከተ أنس بن مالك رضي الله عنه باستلال اللفو حديث عليه الصلاة والسلام من لالو لا يرد الدعاء بين الآذان والإقامة بأذاننا بإقامة مهكل يتدرج الدعاء بفتصم عيما لسمر بفتصم تملا رواه أبو داود والترمذي أبو داود ترمذي يزقبوتنا سلزهم بأذاننا بإقامة مهل دعان أدرا. ሶስተኛ እንደ ስጁድ ስጁድ ላይ ያለ በስጁድ ላይ ያለ ይህም ነቢያችን አለይሂ ሰላቱ ሰላም ኢማሙ ሙስሊም በዘገበው ሐዲስ የነገሩ ነው አቅረቡ ማ የኩኑ ለዐብዱ ምን ረቢሂ ወሁ ወሳጅድ አንዲ አላህ ባራ ለጌታው ይበልጥ ቅርብ የሚሆነው ስጁድ ላይ ያለ ነው ስለዚህም ፈአክሲሩ ሚን አሉ አብዙ ስጁድ ላይ ያለ አረብኛ የማይችል ሰው ሸክ ሳሌሕ ልሙንጂድ አልእስላሙ ሱአልን ወጀዋብ በሚለው የፈተዋ ሳይታቸው ላይ እንደገለጹት እስኪማር ድረስ በገዛ ቋንቋው ዱዓ ማድረግ ይችላል ብለዋል በሐዲስ ላይ የመጡ ዱዓዎችን በአረብኛም ዱዓ ማድረግን እስኪማር ድረስ እየተማረ ማለት ነው ጥረት እያደረገ ያንን እስኪያውቅ ድረስ በግል ቋንቋውም አላህን መለመን ይችላል እዛው ሰላት ውስጥ ስጁድ ላይ ሆኖ እያለ ማለት ነው ስለዚህ በሱጁድ ላይ ማድረግ ተወዳጅ ነው አራተኛ ደግሞ ሰዓቱ ምን የውም ልጁሙዓ በጁሙዓ ውስጥ ያለች አንድ የሆነች ሰዓት አለች ያቺን ሰዓት መጠቀም የአላህ መልእክተኛ በዛ ውስጥ አንድ ሰዓት አለች ማንኛውም አንድ ሙስሊም አላህ እችን ሰዓት አይወፍቀውም በዛች በወፈቀው ሰዓት ከዱንያም ሆነ ከአራ ኒዕማዎች ጠይቆት ያንን የሰጠው ቢሆን እንጂ ብለዋል ግን ሰዓቲቷ ችነች ተብላ በግልጽ አልተነገረችም ዑለማዎችም የተለያየ ሀሳብ ሰጥተዋል አብዝሃኛዎቹ የሄዱበት ወይም ደግሞ በላጭ ነው የተባለው ከዓስር በኋላ ፀሐይ እስኪገባ ያለው ነው ከዓስር በኋላ መሪ ባዛነስኪል ወይም ፀሐይ ስክጠልቅ አካባቢ ባለው ወቅት ነው ነው ወላሁ አዕለም ይህም ይበልጠ ተሰሚነት ያለው ነው እና አጠቃላይ ለማጠቃለል ያክል ዱዓ ላይ ልንበረታ ይገባናል በተለይ በአሁን ሰዓት ነፍስያችንም ብቻ ሳይሆን ወንድም እህቶቻችንም ዱዓ ያስፈልጋቸዋል እኛ ራሳችንን እንኳ ዘንግተናል በዱዓ ላይ በዱዓ ሁሌም ልናስታውስ ይገባል ጌታችንን ችግር ሲመጣብን ብቻ አይደለም ስንታመም ብቻ አይደለም ኑሩ አልሳካ ሲለን ብቻ አይደለም እጃችንን ማንሳት ያለብን በደህና ወቅት በድሎትም ሰዓት ጌታችንን ልንለምነው ይገባል ተዓረፍ ዓላ ላህ ፊ ረኻ ነቢያችን ላ ሰለም እንዳስተማሩን በድሎትና በምቾት ጊዜ ከአላህ ጋር ተዋወቅ የዕሪፍ ከፊ ሽዳ በችግርና በመከራ ጊዜ ደግሞ እሱ ያውቀሃል ይደርስልሃል ብለዋል ይሄ ስለሆነ ሁሌም መሆን ያለበት ምንድ ነው ከጌታችን ጋር ስንተዋወቅ በድሎትም ጊዜ ሊሆን ይገባል በችግር ሰዓት ብቻ አይደለም። ዛሬ ደሞ ችግሩ የነፍሶ ክፍ ብቻ ሳይሆን አለም አቀፍ ሆኗል ወንድሞቻችን እህቶቻችን በዓለም ላይ ሙስሊም በመሆናቸው ምክንያት ሥቃይ እየበዛባቸው ደማቸው ያለ አግባብ እየፈሰሰ ንብረታቸው እየተወረሰ በአላህ መሬት ላይ እየኖሩ ነገር ግን እንደ ወንጀለኛ ተቆጥረው የሚኖሩበት ሰዓት ነው ስለዚህም ሁላችንም ቢያንስ የምንችለው እንኳ ዱአ ከሆነ ሌላው ነገር አቅም ከሌለን በዱዓ በኩል ላይ ምንም ዱዓ የሚጠይቀው መስዋዕትነት የለምና ልንበረታ ይገባል ሁላችንም ይህንን በላ አላህ በራህመቱ እንዲያነሳልን بدعالي لنقو بس يا يجمرو هل لاتشوهنم لما استوسيه كلنو الله تقبار سوي بلن هل لين بك انقزي مالتنو بك اناتوس دقاق من الله يمن لمن يمن ماتسان مالك انباري او والسلام عليكم ورحمة الله وبركاته تسكت زيا فنكتش على مايه